ሻሎም ቅዱሳን፣ የእግዚአብሔር ሰላም እና ጸጋ ይብዛላችሁ። ዛሬ ወደፊታችሁ የመጣሁት አንድ ማስታወቂያ ለሰውቃችሁ ነው የመጣሁት። ከዚህ በፊት በሰገን ህንፃ ስር ፕሮግራም እንደነበረን ሁላችሁም እንደምታውቁ፣ የኔም ፔጅ ተከታዮች እንደምታውቁ እርግጠኛ ነኝ። እና በዛ ቦታ የነበረን ፕሮግራም አንደኛ እንደተቋረጠ ልነግራችሁ ነው። ሁለተኛ የተቋረጠበት ምክንያት ድንገት ፕሮግራሙን እያደረግን ሰኞ ቀን ተደውሎልን ማክሰኞ ነው ፕሮግራም ያለን፣ ከዚህ በኋላ ፕሮግራማችሁ ተቋርጧል፣ የመጨረሻ ነው የምታደርጉት የሚል ስልክ ነው ሰኞ ቀን የተደወለልን። ባላወቅንበት ሰዓት እንደ ድንገት ተደውሎልን ነው ልቀቁ እየተባል ነው። ጊዜም ሰዓትም አልተሰጠንም፣ ደግመን እንዳናደርግ ነው የተነገረን ማለት ነው። እና ሳንዘጋጅ ምንም አይነት ነገር ሳንሰማ እንደ ድንገት ነው ልቀቁ የተባል ነው። እና ጠላት የሚሰራውን ስራ አይቶ እንደደነገጠ ይህን ገብቶናል፣ ደንግጧል ሴጣን። ለምን በዛ ቦታ ላይ በጣም ብዙ ትውልድ እየዳነ ነው፣ ብዙ ሰዎች ከበሽታ ነፃ እየወጡ ነው፣ ከኃጢአት ልምምድ ነፃ እየወጡ ነው። በጣም በጣም ትልልቅ ስራ እግዚአብሔር እየሰራ ነበረ በዛ ቦታ ላይ። አሁንም ቢሆን አላቋረጥንም፣ በኃይል እንደምንቀጥል አየሩ ላይ ያለ ንፋሱ ላይ ያለ ምድሪቱ ላይ ያለ ይህንን ፕሮግራም ተቃዋሚ ሁሉ ማወቅ አለበት፣ ሰይጣንም ማወቅ አለበት። እኛ የጀመርነው ወይም እኔ የጀመርኩት ከእግዚአብሔር እንጂ ከሰው እንዳልሆነ ሁሉም እንዲያውቅ በዚህ አጋጣሚ ላሳስብ እፈልጋለሁ። ይሄ ወንጌል የሚቆም ሳይሆን የሚቀጥል ወንጌል ነው። ቅድስና ለእግዚአብሔር። እኔ በዚህ ሚዲያ ስመጣ እግዚአብሔር ተናግሮኝ ነው የመጣሁት። ተመለሱ፣ ንስሐ ግቡ። የምትጎለምቱ የምትዘሙቱ፣ በኃጢአት መንደር ያላችሁ አገልጋዮች እንደገና ወደፊቴ ተመለሱ አለ እንጂ እግዚአብሔር። ንስሐ ግባ ማለት የፍቅር ቃል እንጂ የቁጣ ቃል አይደለም። ብዙ ጊዜ እግዚአብሔር የተናገረኝን ቃል በዚህ ሚዲያ ይዤ ስመጣ በቁጣ መንፈስ የሚነሱ አህዛቦች አይደሉም፣ ክርስቲያኖች ናቸው፣ አገልጋዮች ናቸው። ምንም ማድረግ አልቻሉ። ከምንም የበለጠ ከኛ ጎን ሆኖ የሚዋጋ የእግዚአብሔር መንፈስ ነበር። እስከ ዛሬም እየተዋጋልን ነው፣ ለዘላለምም ይዋጋልናል። አንዳች ምንም እንደማያመጡ 100% እርግጠኛ ነኝ። ለምን? ዛሬም ቤተ ክርስቲያን ትስተካከላለች። ዛሬም እናገራለሁ፣ ቤተ ክርስቲያን የወንበዴ ቤት አይደለም፣ የንግድ ቤት አይደለም፣ የአጭበርባሪ ቤት አይደለም፣ የዝሙት ቤት አይደለም፣ ማንም እንደፈለገ የሚዘልበት ቤት አይደለም። በዚህ ዘመን እግዚአብሔር ቀስቅሶኛል። ሌባ በእኔ ዘመን አይቀጥልም፣ ተኩላ በእኔ ዘመን አይቀጥልም፣ አስመሳይ በእኔ ዘመን አይቀጥልም። ለምን? የክርስቶስ እሳት በእኔ ላይ ተቀብጧል። ያ ነሚያ ዛሬ የለም፣ ነሚያ ዛሬ እኔ ነኝ። እግዚአብሔር ለምድሪቱ ቀብቶኛል። በዚህ አዳራሽ ላይ በብዙ ኃጢአት ልምምድ ውስጥ ያሉ ወጣቶች፣ ወንድሞች፣ እህቶች ለሀያ ዓመት በማይሆን ከባድ ኃጢአት ውስጥ ያሉ ጌ ውስጥ የገቡ ሌትቢያን ውስጥ የገቡ በቸርች ውስጥ የተቀመጡ ዘማሪ የሚመስሉ አገልጋይ የሚመስሉ በምን ውስጥ ነበሩ? በተለያየ በዚህ ዓለም ኃጢአት ውስጥ እግዚአብሔር እንደተናገረኝ ይህንን አገልግሎት እግዚአብሔር በሚገልጥልኝ ሰዓት በተናገረኝ ሰዓት በተለያየ ከባባድ ምስጢራትን እግዚአብሔር ሲነግረኝ የተናገረኝን ይህንን መልእክት ይዤ ስመጣ እውነት ነው እያሉ የሚመጡ አገልጋዮች አሉ። ባለራይ ነኝ፣ ቸርች አለኝ፣ ግን ጫት እቅማለሁ፣ አጭሳለሁ፣ ከሴት ጋር ተኛለሁ፣ ንስሐ መግባት ፈልጋለሁ እያሉ ብዙ ንስሐ የገቡ አገልጋዮች አሉ። ዘማሪ ሴቶች አሉ፣ ወንዶች አሉ፣ ብዙ ክርስቲያኖች አሉ። እግዚአብሔር ከአውሬ መንጋጋ በእኔ ሆኖ ብዙ ትውልዶችን እየነጠቀ ስለሆነ እያስመለጠ ስለሆነ ከዚህ በፊት ታውቃላችሁ፣ በሶሻል ሚዲያ እግዚአብሔር የተናገረኝን መልእክት ይዤ ስመጣ ብዙ የደነገጡ አገልጋይ የሚመስሉ ነገር ግን ከላይ የበግ ለምድ የለበሱ ተኩላዎች በገንዘብ እየገዙ በብዙ ሚዲያ ላይ የማያውቁኝ እናቃታለን እያሉ በብዙ ነገር የመጠዋል። ነገር ግን ስለኔ የሚዋጋው እግዚአብሔር ስለሆነ በብዙ ሮጠው ሲያቅታቸው ነው ዛሬ ወድቀው ያሉት። ለምን? እግዚአብሔርን ማንም ተዋግቶ አሸንፎት አያውቅም። በእኔ ውስጥ ሆኖ ህዝቡን እየገሰጸ እየመከረ እየፈወሰ ከወደቀበት ኃጢአት እንዲነሳ እየመከረ ያለው ማን ነው? እግዚአብሔር ነው። ይህንን ለማጥፋት በአየሩ ላይ በሶሻል ሚዲያ ሲዋጋ ነበር። ዛሬም ደግሞ በምድር ላይ በምናደርገው ፕሮግራም ለማስቆም ድንገት የሆነ ድምፅን የሰማ ነው። ስለዚህ ቅዱሳን ከጎናችን ቆማችሁ አሁን ይህንን ስራ መስራት ስላለብን የእግዚአብሔርን ስራ መስራት ስላለብን በምትችሉት አቅም
ሁላችሁ ከጎናችን እንድትቆሙ ከላይ ባስቀመጥኩላችሁ አካውንት የምትችሉትን ሁሉ ተረባርባችሁ ከአጠገባችን ሆናችሁ አብራችሁ እንድትሰሩ በእግዚአብሔር ፍቅር እያሳሰብኳችሁ ስክሪኑ ላይ ባለው አካውንት የምትችሉትን ሁሉ ከጎናችን በመቆም በትንሹ አሁን የራሳችንን ቦታ ለመያዝ ወደ 800 ሺህ ብር በኢትዮጵያ ያስፈልገናል። በኢትዮጵያ በአለም ዙሪያ ያላችሁ፣ በካናዳ ያላችሁ፣ በእንግሊዝ ያላችሁ፣ በአሜሪካ ያላችሁ፣ በአውስትራሊያ ያላችሁ፣ በአለም ሁሉ ያላችሁ፣ በሱዲን ያላችሁ፣ በአለም ዙሪያ ያላችሁ በኔ ጸጋ እግዚአብሔር ከእስራት የፈታችሁ ያነቃችሁ ከደነዘዛችሁበት ቦታ እግዚአብሔር የቀሰቀሳችሁ በኔ ጸጋ የተባረካችሁ በሙሉ የተደሰታችሁ በሙሉ ካጠገቤ ቆማችሁ አብራችሁኝ እንድትሰሩ። ለምን ይሄ ወንጌል እንዲጠፋ ያላደረጉት ነገር የለም። ማስፈራራዛቻ እስከዛሬ ድረሳል። ነገር ግን አልቻሉ። ብዙ ነገር ያደረጉ ነው ይሄ ወንጌል እንዲጠፋ። ወንጌል ቅድስና ነው። ወንጌል ክርስቶስን መምሰል ነው። ወንጌል ከአሮጊቶች ወሬ መራቅ። ዛሬ ወንጌል የተበላሸበት ምክንያት ለምንድን ነው? ጽድቅና መንግስት ከቤተ ክርስቲያን ስለጠፋ። ወዳጆቼ እነግራችኋለሁ፣ ዛሬ ይሄ ወንጌል ለዘላለም ይሰበካል። ገና እግዚአብሔር ብዙ ወጣቶችን በዚህ ቅባት እየቀባ ነው። ለምን ትውልድ ይታጠቃል ብሎ ጠላት ተቆጥቶ ተነስቷል፣ ተናዶ ተነስቷል። እናንተ ደግሞ የጠላትን አፍ ለማዘጋት አብራችሁኝ በመቆም እኔ አለው በማለት ቀኝ እጃችሁን እንድትሰጡ ይፈልጋል። የእናንተ ቀኝ እጅ ብዙ ስራ ይሰራል። እኔ ወንጌል ሰብካለሁ፣ እናንተ ደግሞ በገንዘባችሁ ከኔ ጋር ሆናችሁ ወንጌል ትሰብካላችሁ። በየትኛው ምድር ሆነ በምንም አይነት ስራ ውስጥ ብትሆን ይህንን ወንጌል ስትሰራ ብዙ ትውልድ እያዳንክ ነው፣ ብዙ ትውልድ እያስመለጥክ ነው። ገና እንደ ዓለም ትውልዶችን ለማስመለጥ እግዚአብሔር እሳት በእኔ ላይ አስቀምጧል። ይሄ እሳት ጠላትን ይበላል፣ አመፅን ይበላል፣ ትዕቢትን ይበላል፣ የአጢአትን መርሽ ያቋርጣል። በውስጣችሁ ላይ እግዚአብሔር ያስቀመጠው ብርሃን እንዳይገለጥ የከለከለ የኃጢአት ልምምድ፣ የክፋት ልምምዶችን የሚበላ ወንጌል ሲገለጥ የአመፅ ደጅ ሁሉ ይዘጋል። አሁን ደግሞ ለመቀጠል በሰዓቱ ምንም ነገር አልተዘጋጀንም፣ አሁንም ምንም አልተዘጋጀንም። ነገር ግን ድንገት አቆሙ ስለተባለን አሁን በዚህ ሰዓት ቶሎ ለመቀጠል እናንተ ከጎናችን እንድትሆኑ። እውነት ሁል ጊዜ ትገፋለች፣ በአራቱ አቅጣጫ ትገፋለች። ነገር ግን ምትወድቅ ትመስላለች፣ አትወድቅም። የወደቁትን ሁሉ ይዛ ትነሳለች። ለምን? ብርሃን እውነት ውስጥ አለ። ብርሃን ከእውነት ጋር ነው አብሮ የሚሰራው። ስለዚህ ቅዱሳን አብራችሁ ሆናችሁ ወንጌልን አብራችሁን ልትሰሩ ስለተነሳችሁ እግዚአብሔርን ስለ እናንተ አመሰግናለሁ። በጣም እንደምትወዱኝ አውቃለሁ። በዓለም ዙሪያ ያላችሁ ከኢትዮጵያ በየትኛውም ምድር ሆናችሁ ይህንን ፕሮግራም የምትከታተሉ እግዚአብሔር ይባርካችሁ። እቺ ቤተ ክርስቲያን መዘጋት ስለሌለበት በፍጥነት በዚህ ቀናቶች ውስጥ አዳራሽ መያዝ ስላለብን እንደምትችሉት በዚህ 3-4 ቀናቶች ውስጥ እግዚአብሔር በረዳችሁ። እግዚአብሔር ደግሞ የረዳችሁ እንዳላችሁ አውቃለሁ። የተባረካችሁ አላችሁ። ይህን ዘራችሁ ለወንጌል በመዝራት ይሄ ቸርች መዘጋት የለበትም። ማንም መደሰት የለበትም። ጠላት መደሰት የለበትም። አብሮነታችሁን ፈጥናችሁ እንድታሳዩ ይፈልጋለሁ። በስክሪኑ ላይ ባስቀመጥኩት አካውንት ሙሴ ሰይፉ በሚለው አካውንት ሴንድ በማድረግ ይህንን መልካም ስራ የሰራችሁ ቅዱሳን በሙሉ በዚህ ስክሪኑ ላይ ባለው ስልክ ቁጥር ዋትሳፕ ስላለ ገብታችሁ ገንዘብ የላካችሁበትን ሪሲቱን በዋትሳፕ ገብታችሁ እንድታስቀምጡ እያሳሰብኳችሁ ልባርካችሁ ፈልጋለሁ። በዚህ 3 ቀናቶች ውስጥ በዚህ 4 ቀናቶች ውስጥ ፕሮግራማችን መጀመር ስላለበት በደንብ አድርገን እንጀምራለን። የጠላትን ገና ክልል እንወርሳለን፣ ምድሪቱን እንወርሳለን። ኢየሱስ ጌታ ነው፣ አሜን እያላችሁ እንድትዘሩ። በእኔ ዘመን ሐሰተኛ ነቢይ አይቀጥልም፣ ተኩላ አይቀጥልም፣ የአመፅ አካሄድ አይቀጥልም። እንደኔ ደግሞ የተቃጠሉ ብዙ ትውልድ ተነስተዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚወለዱ ልጆቻችን ጽድቅን ይዘው ይቀጥላሉ። የተወለዱ ጽድቅን ይዘው ይቀጥላሉ። ቤተ ክርስቲያን ማለት አሁን ያለውን አዳራሽ አይደለም የምናገረው። ቤተ ክርስቲያን ማለት አሁን የምትሰሙ እናንተ ቅዱሳን ናቸው፣ እኛ ነን። ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው። ኢየሱስ ያድናል።